የከተሞች ጥቅም መጠለያ ለመገንባት ይጠቅሙናል ማለት ነው። እንዴት ካልን ለምሳሌ መኖሪያ ቤት ከግንብ ብቻ ሳይሆን ከእንጨትና ከሳር ይገነባል ማለት ነው። ስለዚህ ከተክሎች አንዱ የሆነው እንጨት ለመጠለያ መስሪያ ያገለግላል። እንደገና ደግሞ ምን ሳር ለመጠለያ ለመገንባት ያገለግላል ማለት ነው። ሌላው ደግሞ አፈር እንዳይሸረሸር ይጠቅማል ማለት ነው። እንዴት ብለን ካልን ተክሎች በስሮቻቸው አፈርን ቁንጥጥ አድርገው ስለሚይዙ የትኛውን ቦርፍ ቢመጣ ንፋስን ቢመጣ አፈሩን ይዞት አይሄድም ማለት ነው። ምክንያቱም በስራቸው ቆንጥጠው ስለሚይዙት። ነገር ግን ተክሎች ከሌሉ እንደምናውቀው አፈርን ቦርፍም ያድረዋል ንፋስን ይወስደዋል ማለት ነው። ሌላው ደግሞ ለእንስሳት መጠለያነት ስንል ልጆች ብዙ ጊዜ እንስሳት ዱር ወጥተው ምግባቸውን ይፈልጋሉ። ልክ ምግቦቻቸውን ካገኙ በኋላ ፀሐይ በሚያቃጥላቸው ሰዓት ብዙ ጊዜ የት ነው ሄደው ማረፍ የሚፈልጉት? ተክሎች ስር ወይም ደግሞ ዛፎች ስር ሄደው ጥላ ማግኘት ይፈልጋሉ። ይሄ በነገራችን ላይ ለእንስሳትም ብቻ ሳይሆን ለእኛም ጭምር ነው። መንገድ ላይ እየተጓዝን ሳለን በጣም በሚደክመን ሰዓት ዛፍ ነገር ካገኘ ቁጭ ብለን እዛ ጋር አረፍ ብለን ጥሩ አየር አግኝተን መመለስ ስለምንፈልግ ለእኛም ጭምር ይጠቅመናል ማለት ነው። ሌላው ደግሞ የተክሎች ጥቅም ምንድን ነው? ለመድኃኒት መስሪያነት ይጠቅማሉ ማለት ነው። እነዚህ ጥቂቶቹ ምሳሌዎች ናቸው ልጆች። ግልጽ ነው? ወደ ቀጣዩ እንሄዳለን። ቀጣይ የምንመለከተው ምኖችን ነው? ማዕድናት። ልጆች ማዕድን ምንድን ነው ታውቃላችሁ? እስኪ የምታውቋቸው ማዕድኖች ለቤተሰቦቻችሁ ንገሩ። ማዕድን ማለት በተፈጥሮ የሚገኙ ሀብቶች ናቸው በምን የሚገኙ? በተፈጥሮ የሚገኙ ሀብቶች ናቸው ማለት ነው። ምሳሌ ብንወስድ ማዕድናት ወርቅ በተፈጥሮ የሚገኝ ማዕድን ነው። ነዳጅ በተፈጥሮ የሚገኝ ማዕድን ነው። ጨውን ብንመለከት እሱም በተፈጥሮ የሚገኝ ማዕድን ነው ማለት ነው። ወዘተ ብዙ በተፈጥሮ የምናገኛቸው ማዕድናት አሉ ማለት ነው። እነኚህ ማዕድናት የራሳቸው የሆነ አገልግሎት አላቸው። ጥቅማቸውን ስንመለከት ለምሳሌ ለኃይል ምንጭነት ያገለግላሉ። ምሳሌ ነዳጅ። እንደምናውቀው ልጆች መኪኖች፣ አውሮፕላኖች፣ የተለያዩ የመጓጓዣ መሳሪያዎች ለኃይል ምንጭነት ምን ይፈልጋሉ? ነዳጅ ይፈልጋሉ ማለት ነው። ያለ ነዳጅ መንቀሳቀስ አይችሉም አብዛኛው የመጓጓዣ መሳሪያዎች ማለት ነው። ሌላው ለመድኃኒት መስሪያነት ይጠቅማሉ። ማዕድኖች ለመድኃኒት መስሪያነት ይጠቅማሉ። ሌላው ደግሞ ለቤት ግንባታ ይጠቅማሉ።
ለቤት ግንባታ ለምሳሌ በተፈጥሮ ለቤት ግንባታ ከሚያገለግሉ በተፈጥሮ ከሚገኙ እንትኖች አሁን ሴራሚክ የመሳሰሉ ነገሮች የሚሰሩ በተፈጥሮ ከሚገኙ ማዕድናት ወደ ፋብሪካ ወይም ወደ ኢንዱስትሪ በመግባት ሴራሚክ የመሳሰሉ የተለያዩ የግንባታ እቃዎች ይመረቱባቸዋል ማለት ነው። ልጆች እነኚህ ብቻ አይደለም ይቀጥላሉ ብዙ በተፈጥሮ የሚገኙ ማዕድኖች አሉ ማለት ነው። የዚህ አጠቃላይ ስለ ማዕድኑ ግልጽ ነው በጣም ጥሩ። አሁን ደግሞ ምንን እንመለከታለን? ተፈጥሯዊ የቱሪስት መስህቦች የሚለውን እናያለን ማለት ነው። ተፈጥሯዊ የቱሪስት መስህቦች የምንላቸው በተፈጥሮ የሚገኙ ቱሪስቶችን በመሳብ ወይም ደግሞ የተለያዩ ገቢዎችን እንድናገኝ የሚረዱን ዘርፎች ናቸው ማለት ነው። ተፈጥሯዊ የቱሪስት መስህቦች ተብለው ከሚጠሩት መካከል አንደኛው ምንድነው? ፏፏቴ። ፏፏቴዎች የተፈጥሮ መስህብ ይባላሉ ወይም ለቱሪዝም የምንጠቀምባቸው የተፈጥሮ መስህቦቻችን ናቸው ማለት ነው። ሌላው ሁለተኛ ልዩ ልዩ የሆኑ የመሬት አቀማመጥ በጣም የሚስቡና የሚያማምሩ የመሬት አቀማመጦች አሉ። እነሱንም ለቱሪስት ወይም ለቱሪዝም ዘርፉ እንጠቀማቸዋለን ማለት ነው። ሌላው ብርቅዬ እንስሳቶች ብርቅዬ እንስሳ ስንል ምንድነው? ብርቅዬ ለመባል አንድ እንስሳ የሚገኘው አንድ ሀገር ውስጥ ብቻ ነው ማለት ነው። ለምሳሌ እነ ኒያላ፣ የምኒልክ ድኩላ፣ ቆርኬ የመሳሰሉትን እንስሳ ስንመለከት በኢትዮጵያ ብቻ የሚገኙ በቁጥርም ውስን የሚገኙበትን ቦታ የተወሰነ ቦታ የሆኑ እንስሳት ምን ይባላሉ? ብርቅዬ እንስሳት ይባላሉ ማለት ነው። ስለዚህ ሰዎች እነሱ ጋር የሌሉ እንስሳትን ለመጎብኘት ሌላው ሀገር ይሄዳሉ ማለት ነው። ስለዚህ ብርቅዬ እንስሳቶች ከቱሪስት መስህቦች አንዱ ናቸው ማለት ነው። ሌላው ሐይቆች የቱሪስት መስህቦች ናቸው። ለምሳሌ ላንጋኖ ሐይቅን ብንመለከት ሐዋሳ ላይ የሚገኙት ፍቅር ሐይቅ የመሳሰሉት ምንድናቸው? ለቱሪዝሙ ዘርፍ የሚረዱ የተፈጥሮ የቱሪስት መስህቦች ናቸው ማለት ነው። የቱሪስት መስህቦች ናቸው። እሺ፣ ሌላው ደግሞ ፍል ውሃዎችና የመሳሰሉት ምንድናቸው? በተፈጥሮ የሚገኙ የቱሪስት መስህቦች ናቸው ማለት ነው። የቱሪስት መስህቦች ናቸው። ግልጽ ነው ልጆች? በጣም ጥሩ። እሺ፣ ሌላ ደግሞ የተፈጥሮ ሀብቶችን እንዴት እንንከባከብ የሚለውን በቀጣይ ትምህርታችን እንመለከታለን። ስለ ዛሬው ትምህርታችን በአጠቃላይ ስንመለከት ምን ምን ተማርን? ቁሳቁሶችን እንዴት እንመድባቸዋለን የሚለውን ተመለከትን። ቁሳቁሶችን ስንመድብ በተፈጥሮና በሰው ሰራሽ መልኩ መደብናቸው። በተፈጥሮ የሚገኙትን የተወሰኑ ምሳሌዎችን ተመለከትን። እነ ጥጥ፣ ሱፍ የመሳሰሉት በተፈጥሮ የምናገኛቸው የተፈጥሮ ምኖች ናቸው? ቁሳቁሶች ናቸው ብለናል። እንደገና ደግሞ በሰው ልጆች የሚሰሩ ሰው ሰራሽ እቃዎች ምን ምንድን ናቸው? የመኪና ጎማ፣ አውሮፕላን፣ ራሱ መኪና የመሳሰሉት ምንድናቸው? ሰዎች ተፈጥሮን በመጠቀም በተፈጥሮ ከተገኙ እቃዎች የሚሰሯቸው ለአገልግሎት የሚውሉ እቃዎች ናቸው ማለት ነው። ሌላው ምንድነው የተመለከትነው? የአጠቃላይ የአፈርን ጥቅም ወይም ደግሞ የተፈጥሮ ሀብቶቻችንን ተመልክተናል። በተፈጥሮ ሀብቶቻችን ውስጥ ምን ምን እንገለጽን? ውሃ፣ አፈር፣ ማዕድናት፣ አየር የመሳሰሉትን የተወሰኑ የተፈጥሮ ሀብቶቻችንን ተመልክተናል። ከነዛም ውስጥ አፈርን ያየ ነው። አፈር ለሰው ልጆች፣ ለእንስሳት ብሎም ለተክሎች በጣም ትልቅ ጥቅም እንዳለው ተመልክተናል። ምክንያቱም ተክሎች ያለ አፈር አይበቅሉም፣
እንስሳት ያለ ተክሎች አይኖሩም እነሱን ካልበሉ በህይወት መቆየት አይችሉም እኛ ደግሞ እንስሳትንም እጽዋትንም ካልበላ በህይወት መቆየት አንችልም ማለት ነው ስለዚህ እርስ በርሳችን ተመጋጋቢ ስለሆነ ለሁላችንም አፈር ሁነኛ ሚና አለው ማለት ነው ሌላው ምንድነው የተክሎችን ጥቅም ለመመልከት ሞክረናል ተክሎች ለተለያዩ ጥቅሞች ይውላሉ የመጀመሪያው ጥቅም አልባሳትን ለመስራት ልብሶች ከጥጥ ይሰራሉ በጣም ብዙ አይነት ልብሶች ከጥጥ ይሰራሉ ስለዚህ ይህ አንዱ ጥቅሙ ነው የተክል ሌላው መጠለያ ለመገንባት እንጨትን ሳርን በመጠቀም በተለይ በገጠሪቱ ክፍል በአገራችን በገጠሪቱ ክፍል ሳር ቤቶች የሚባሉ አሉ ከእንጨትና ከሳር የሚሰሩ ሌላው ደግሞ አፈር እንዳይሸረሸር አፈርን በስሩ ቁንጥጥ አድርጎ በመያዝ በጎርፍም ሆነ በነፋስ ተሸርሽሮ እንዳይወሰድ ጥቅም አለው ማለት ነው ተክል ሌላው ለእንስሳት መጠለያነት ቅድም እንደተባባልነው በመውቃቸው ሰዓት ሄዶ ያርፉበታል እኛንም ጨምሮ የተለያዩ ደግሞ ባህላዊ የሚሆን ዘመናዊ መድኃኒቶች ከተክሎች ይሰራሉ ማለት ነው ሌላው ደግሞ ምንን ተመለከትን ማዕድናት ማዕድናት የምንላቸው ወርቅ ነዳጅ ጨው ምናምን በተፈጥሮ የሚገኙ በጣም ብዙ አይነት ማዕድኖች አሉ ማለት ነው እነኚህ ማዕድኖች ለምሳሌ ወርቅን ስንመለከት ለጌጣጌጥነት እንጠቀማለን ነዳጅን ስንመለከት የተለያዩ መጓጓዣዎች እንደ ኃይል ምንጭ ሆኖ ያገለግለናል ጨው ደግሞ ምግባችንን ያለ ጨው ሳናጣጥም መጠቀም አንችልም ማለት ነው የተወሰኑትንም የማዕድናትን ጥቅም ለመመልከት እዚያ ሞክረናል የመጀመሪያው ምንድነው ለኃይል ምንጭነት ነው ለኃይል ምንጭነት ስንል እንደ ምሳሌ ነዳጅን ወስደናል የተለያዩ ተሽከርካሪዎች ኢቭን አውሮፕላኖች ምን ይፈልጋሉ ነዳጅ ይፈልጋሉ ማለት ለመንቀሳቀስ ለመድኃኒት መስሪያነት የተለያዩ መድኃኒቶች በተፈጥሮ ከሚገኙ ማዕድኖች ይሰራሉ ሌላው ለቤት ግንባታ ቅድም እንደተባባልነው ከሴራሚክ ምናምን የሚገነቡ ዘመናዊ ቤቶች ዋና እንትናቸው መምጫ ምንጫቸው ምንድነው ማዕድናት ናቸው ማለት ነው ሌላው ጫውን ራሱ ብንወስድ ለምግብ ማጣፈጫነት እንጠቀምበታለን ማለት ነው ሌላው በተፈጥሮ የተሰጡን የተፈጥሯዊ የቱሪስት መስህቦቻችንን ለመመልከት ሞክረናል በሀገራችን ኢትዮጵያ የተለያዩ የቱሪስት መስህቦች አሉ ለምሳሌ እነ አክሱም ላሊበላ የጎንደር ውቅር አብያተ ክርስቲያናት እነ ነጃሺ መስጂድ የመሳሰሉት ምንድናቸው የተፈጥሮ መስህቦቻችን ናቸው ማለት ነው ከነዚህ ውስጥ ውስን ምሳሌዎችን ለማየት ሞክረናል ፏፏቴዎች የተለያዩ ፏፏቴዎች በጣም የተፈጥሮ መስህቦቻችን ናቸው የመሬት አቀማመጥ ተራራማ ዳገታማ ቁልቁለቱ ሸለቆ ምኑ በጣም ለቱሪስት መስህብ ኃይል አለው ማለት ነው ሌላው ብርቅዬ እንስሳቶች እነኚህ እንደው ዋንኞቹ የቱሪስት መስህቦቻችን ናቸው ሌሎች ሀገር ላይ የማይገኙ ቅድም እንዳልኳችሁ እነ ቆርኬ በሉ የደጋጋዘን ኒያላ ምናምን የመሳሰሉት እንስሳት በሀገራችን ኢትዮጵያ ብቻ ነው የሚገኙት እነሱን ለመጎብኘት ደግሞ ከውጭ ሀገራት ብዙ ሰዎች ይመጣሉ በዛ መሃል የውጭ ምንዛሬ እናገኛለን ማለት ነው ሌላው ሀይቆቻችን ናቸው እነ ላንጋኖ ሀይቅ እነ ባቡጋያ የመሳሰሉት ብዙ ሀይቆች በሀገራችን ኢትዮጵያ ይገኛሉ እነዚህ ሀይቆች ለቱሪስት መስህብነት ይጠቅሙናል ሌላው ፍሉሃዎችና የመሳሰሉት እንዳጠቃላይ ምንድናቸው ለሀገራችን የኢኮኖሚ የጀርባ አጥንት የሆኑ የቱሪስት መስህቦቻችን ናቸው ማለት ነው ልጆች ዛሬ እንዳጠቃላይ የተመለከትናቸው ትምህርቶች እነኚህን ይመስላሉ መልመጃዎቻችሁን አንድ በአንድ መጻፎቻችሁን በመከፈት ስሩ የሚከብዳችሁን ነገር ወላጆች ወደ ኋላ አድርገው ቪዲዮውን እንዲያሳያችሁ አድርጓቸው ወላጆች ባካችሁ አግዟቸው ስለረዳችኋቸው እናመሰግናለን በቀጣዩ ትምህርት እንገናኝ ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ አስኳላ አማራጭ ማስተማሪያ ዘዴ